እግዚአብሔር በቃ ይበላችሁ። በጌታ በኢየሱስ ክርስቶስ ስም የተንከራተታችሁበትን ዘመን በቃ ይበላችሁ። ግራ የተጋባችሁበትን ዘመን በቃ ይበላችሁ። ያለቀሳችሁበትን ዘመን በቃ ይበላችሁ። አንገት የደፋችሁበትን ዘመን በቃ ይበላችሁ። አሜን እያላችሁ ስሩ። በጌታ በኢየሱስ ክርስቶስ ስም ለውጥ የሌለበት ቦታ መቆየት በቃ ይበላችሁ። ዓመታት እየቆጠሩ ተራራ መዞር በቃ ይበላችሁ። እልፍ ከማይል ስኬት ከሌለበት፣ ተድላ ከሌለበት፣ ደስታ ከሌለበት፣ ዋጋ መክፈል ብቻ ከሆነበት ነገር እግዚአብሔር በቃ ይበላችሁ። ልባርካችሁ። ለእናንተም ከማትተርፉበት፣ ለቤተሰብ ከማትተርፉበት፣ ለሰውም ከማትተርፉበት፣ ጉልበታችሁ ብቻ ከሚበላበት ነገር እግዚአብሔር በቃ ይበላችሁ። በጌታ በኢየሱስ ክርስቶስ ስም በሽታ በቃ ይበላችሁ። ሐዘን በቃ ይበላችሁ። ጉዳት በቃ ይበላችሁ። ከቤተሰባችሁ መሃል ድንገተኛ ሞት በቃ ይበላችሁ። በጌታ በኢየሱስ ክርስቶስ ስም ጥቃት በቃ ይበላችሁ። መንፈሳዊ ተግዳሮት በቃ ይበላችሁ። ሽንፈት በቃ ይበላችሁ። እጥረትን በቃ ይበላችሁ። ውጥረትን በቃ ይበላችሁ። ልክ የሌለው ጭንቀትን በቃ ይበላችሁ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ለወንዞችና ለፈሳሾች ግድብን እንደሚያደርግ ለእንባችሁ ገደብ ይኑረው፣ ለሐዘናችሁ ገደብ ይኑረው፣ ለጉዳታችሁ ገደብ ይኑረው። በጌታ በኢየሱስ ክርስቶስ ስም በቃ ብሏችሁ ከድካም አርፋችሁ እፎይ የምትሉበትን ዘመን እግዚአብሔር ያምጣላችሁ። ካፌ ቃል በቀር አይሆንባችሁም። ብሩካን ናችሁ። ሼር፣ ኮፒ ሊንክ፣ ሪፖስት ማድረግ አይረሳ። ፎሎ በማድረግ ቤተሰቡኑ ወዳችኋለሁ።